ግን የዛሬ እንግዳችን አቶ ቡልቻ ደመቅሳ ሰንበቶ ናቸው። አቶ ቡልቻ ደመቅሳ በኢትዮጵያ ፖለቲካ ውስጥ እና በኢትዮጵያ የቢዝነስ እንቅስቃሴ ውስጥ ጎልቶ ስማቸው የሚጠቀስ ነው። እንዲሁም ደግሞ በአጼ ኃይለ ሥላሴ ዘመነ መንግስት በምክትል የገንዘብ ሚኒስትርነት እንዲሁም የዓለም ባንክ ተወካይ ሆነው ሰርተዋል። ከአጼ ኃይለ ሥላሴ መውደቅ በኋላ ባሉት አመታት ዩኤን ውስጥ ስራ ተቀጥረው በናይጄሪያ፣ በጋምቢያ፣ በታንዛኒያ አሳልፈዋል። ከዛ በመቀጠል በኢህአዴግ ዘመነ መንግስት ጡረታ በወጡበት ወቅት ወደ ሀገራቸው ተመልሰው በኢትዮጵያ ፖለቲካ ውስጥ መንቀሳቀስ ጀመሩ። የራሳቸውን የፖለቲካ ድርጅት ወይ ኦሮሞ ፌዴራሊስት ዲሞክራቲክ ሙቭመንት የሚባል መሰረቱ። መስራችም ሊቀመንበርም ነበሩ። 5 አመታት በፓርላማ ውስጥ በጣም አነጋጋሪ አስተያየቶችን በማቅረብ ይታወቁ ነበረ። በሀገራችን የመጀመሪያው የግል ባንክን መስርተው በፕሬዝዳንትነት አገልግለዋል። አቶ ቡልቻ በርካታ የስኬትና የጀማሪነት ባህሪ ያላቸው ሰው ናቸው። እንዲሁም የመሪነት ባህሪም ያላቸው ሰው ናቸው። ለመጀመሪያ ጊዜ በዓለም ባንክ ውስጥ ኢትዮጵያን የሚወከሉ ሰው ናቸው በአጼ ኃይለሥላሴ የዘመነ መንግስት። ታዲያ እኚህ ታላቅ ሰው ባለፉት ጥቂት አመታት 3-4 አመት 5 አመት ጥፍት ብለዋል። ምን ሆኑ የሚል ጥያቄ ለማንሳት ስናፈላልግ ያገኘ ናቸው። አቶ ቡልቻ ትንሽ ህመም አጋጥሟቸው በአሜሪካ በታይላንድ ሲረዱ ቆይተው አሁን ወደ ሀገራቸው መጥተዋል። አቶ ቡልቻ ደመቅሳ እንግዲህ ከብዙ አመታት መጥፋት በኋላ ስላገኘሁት በጣም በጣም አመሰግናለሁ። እኔም በጣም ደስ ይለኛል። ከረጅም ጊዜ በኋላ ይህ አሜሪካ ነገር ሄጄ እታያለሁ። በስራ ጉዳይ ከፎቅ ላይ ወደኩና ጀርባዬ ተጎዳ። በዚህ ምክንያት ያለፉት 4 አመት ስመላለስ ነበር አሜሪካ ነገር ታይላንድ በጀርባ ምክንያት ታክም ይጨርሻለሁ። ተንከባለልኩ ማለት ነው። 1-12 እንግዲህ 12 ደረጃ በ84 አመቶ ማለት ነው። ተንከባሎ መትረፍ ትልቅ ነገር ነው በጣም እና እንኳን ፈጣሪ ያተረፈው ትላለህ። ልክ ነው። እግዚአብሔር ያዳነኝ። ያው ከፖለቲካውም ከስራውም ዞር ብለዋል መሰለኝ። ልክ ነው። ግን የሚካሄደው የፖለቲካ ለውጥ በጣም ደስ ይለኛል። ድሮ ጠጋ ብዬ ነበር የሚኖረው የሚሰራው። አሁን ግን አልቻለሁ፣ ራቅ ብያለሁ። ግን ሆኖ ፓርላማ ገብቼ ህግ በማርቀቅ መንግስትን በመምከር ጠንክሬ መስራት እፈልጋለሁ። አሁን ለሚቀጥለው ምርጫ በግል መወዳደር ይፈልጋሉ? አዎ። ከዚህ በፊት እኔ ራሴ የፈጠርኩት ፓርቲ ሰብሳቢ ነበርኩኝ። በአሁኑ ኦፌኮ ይባላል። ለአቶ መራ ጉዲና አስረክቤ ሪታየር አደረኩኝ። ስለዚህ አሁን ፓርቲው አለ፣ ግን እዛ ውስጥ አይደለሁም። ዶክተር መራ ነው የሚመራው። በራሴ በግሌ ለፓርላማ መምረጥ እፈልጋለሁ። ዋው በጣም ደስ ይላል። እንግዲህ አቶ ቡልቻ ደመቅሳ ባለፈው 5 አመታት በህዝብ ተወካዮች ምክር ቤት ውስጥ አሳልፈዋል። የሚናገሩትን ንግግሮች ደግሞ ፓርላማ ውስጥ ያሉትን ሰዎች ቁም ነገር የሚያስይዛል፣ እንደገና ደግሞ ፈገግ ያስብልም ነበረ አደለ? አንዳንዱ ግን አንዳንዱ ነው ግን በብዙ ነገር ጉዳዮች ላይ ሀሳባችን አይገጥምም ነበርና ይከራከር ነበር። ግን አቶ መለስ በእኔ ግምት በጣም በጣም ብልህ ሰው ነው። በአንዳንድ የፖለቲካ ሀሳብ ላይ ባንስማማም እኔ እሱ አሳቢ እንደሆነ ይገባኛል። ብልህ ናቸው፣ በጣም በጣም ጎበዝ ናቸው። በስራ በማሰብ በመጻፍ ከውጭ ሀገር ሰዎች ጋር ንግግር በማድረግ በማከራከር ደህና በጣም ጥሩ ሰው ናቸው። እሺ፣ ዛሬ እንግዳችን አቶ ቡልቻ ደመቅሳ ሰንበቶ ናቸው። በአጼ ኃይለ ሥላሴ ዘመነ መንግስት ከመጀመሪ ሰራተኛነት ተነስተው እስከ ምክትል የገንዘብ ሚኒስትርነት ደርሰዋል። እንደ አጼ ኃይለ ሥላሴ እንዴት ይገልጿቸዋል? ምን አይነት መሪ ነበሩ? ምን አይነት ንጉስ ነበሩ? አጼ ኃይለ ሥላሴ ጉቦ አይበሉ። ደሞዛቸው ማንም አያውቅም። እኔ ግን ገንዘብ ሚኒስቴር ስለነበርኩ አውቃለሁ ስንት እንደሚሰጣቸው። እንደ ከሌሎቹ አፍሪካ መንግስታት ሲተራቀቁ ናቸው። በጣም በጣም አሪቀው ነው የሚያዩት ሁሉ ነገር። ደግሞ ፍርድ ያስተካክላሉ። ደግሞ እኔ ኦሮሞ ነኝ እንደምታውቂው። እሳቸው በዚህ ጉዳይ ምንም ስሜት የላቸው። ምንም ኢትዮጵያዊ ኢትዮጵያዊ ነው ተብሎ የመጣ ሰው ስራ አገኘ። ዛሬም ድሃ ነን፣ ኢትዮጵያ ድሃ ነች። በእሳቸውም ጊዜ ድሃ ነች። እሳቸው የድሮ ሰው ስለሆኑ ድሃውን እንላለን። ለምን ታዲያ በ40 አመት ውስጥ ለምን አልከብር ነው? የእሳቸው ጥፋት ምንም አይታየኝም በእውነት። እንደውም የገንዘቡ እንኳ ቀርቶ የመከባበርም ድህነት እየመጣ ነው። ልክ
ጭክነሽ ትልቅ አነጋገር ትልቅ አነጋገር በሳቸው ጊዜ የነበረ አሁን የሌለ ምንድነው? ሰው አይከባበርም። እንደሳለች አንቺ ልክ እንዳሽው ሰው አይከባበርም። አቶ ቡልቻ እንደው የማን ሙዚቃ ነው የሚወዱ? የማን? አሁንም ደስ ይለኛል፣ መሐመድም ደስ ይለኛል፣ ብዙነሽ ሽሩት፣ ብዙነሽ በቀለ በጣም በጣም አሜሪካ ነገር እንጂ የነበርኩ ጊዜ ታማ መጣ እንኳን ቤቴ ተቀምጣለች። ጆሮዋን ያመማግዝ? አዎ። ፍቅሬን ቋንቋሚ ሙትን ቢቀሰቅስ ስለተለየ ሳት ሞት እንዴት ላልቅስ? አንድ አፍታ ቢለየ ቀኗን መች እያለኝ ወይ መውደድ መከራ የሞትክ መሰለኝ ሳወጣና ሳወርድ በሀሳብ መሰላት ሚስትሩን የማያው ሰው ምነካት ይላል። አቶ ቡልቻ ከገንዘብ ሚኒስትር በኋላ አገርዎን ወክለው ውጭ ሀገር ሄደው ነበረ? ዓለም ባንክ እዛ ውስጥ የቦርድ አባል ኢትዮጵያ አግኝታ ማታቅ ከድሮም ጀምሮ ፍጹም ሰው አልነበራት። እኔ ገንዘብ ሚኒስትር ሆኜ ይህንን አወቅኩኝ። በኋላ ዝም ብዬ ለማንም ሳልናገር ተጻጻፍኩኝ ከዓለም ባንክ ጋር። እኛ መብታችንን አክብረን ተከብሮ መብታችን የቦርድ አባል ሾመን አናውቅም። እንደ ሌሎቹ ሼር ገዝተናል፣ እንደ ሌሎቹ አባል ነን፣ ግን ወኪል አድርገን አናውቅም። እየተከራከርኩ ብቻዬን እየተከራከርኩ እሺ ሰው ካላችሁ አዘጋጁ አሉ። እኔው ነኝ በኋላ ተዘጋጅቻለሁ። እሺ ይቻላል፣ ተመረጥ አንተ ከፈለግክ አሉ። ልመረጥ ብዬ ልጃ ነው አመለከት የኢትዮጵያ ወኪል ሆኜ ዓለም ባንክ ውስጥ ለመግባት ለአምስት ዓመት ይፈቀድልኛል። ሄድሽ ያሉ በኋላ መረጡኝ፣ ተመርጬ ገባሁ ዓለም ባንክ። ይገርማል። እንግዲህ እርስዎ ሀሳቡም የመጣልዎት መጀመሪያ እርስዎ ነዎት። ለመጀመሪያ ጊዜ ነው የወከሉት? ለመጀመሪያ ጊዜ ኢትዮጵያዊ ተመረጠ ከዓለም ባንክ። አለቀ የኔ ጊዜ። ድሮንም የገባሁት ተመርጬ ለኋላ የዓለም መንግስታት ቢሮ አለ ኒውዮርክ፣ ኢትዮጵያም አምባሳደር አላት እና እዛ እነሱን ስራ ስጡኝ አልኳቸው፣ የተባበሩት መንግስታት። በኋላ በቃ በዛ ቀጠልኩኝ። ትንሽ ቆይቶ ጋምቢያ የሚባል ነገር የዩናይትድ ኔሽንስ ወኪል በጋምቢያ አፍሪካ መጡ። እንደገና የተባበሩት መንግስታት አምባሳደር በጋምቢያ እዛ ሄድኩ። አራት አመት ሰራሁ እዛው። አራት አመት ሰርቼ ተመስግኜ ኋላ ደግሞ ናይጄሪያ፣ በጣም ከጋምቢያ የሚበልጥ ትልቅ ሀገር፣ እዛ የዩኤን አምባሳደርኛ አራት አመት ሰሩ። በኋላ በጣም ተሮጬ ስንስራት አልችልም፣ በጣም የተራቀቀ ከዛ ናይጄሪያ የተራቀቀ ታንዛኒያ፣ ወደ ኢትዮጵያ ሁኔታ በቅርብ ስለመከታተል ይመቸኛል ብዬ ወደ ታንዛኒያ መጣ። በዩኤን አምባሳደርነት ሰርቼ ሊያል ጊዜው ሊያል ሲል በቃ ደርግ ወደቀ 1983 ኢህአዴግ ገቡ። ከዛ በጡረታ ወደ ኢትዮጵያ መጡ? አዎ። ደርግ ልክ ደርግ ሊወጣ ሲል የኔም ጡረታ እየተቃረበ መጥተዋል። በዚህ መካከል እያለው ኢህአዴግ ገባ። ትንሽ ቆይቼ እኔም ሀገሬ ገባሁ በጡረታ። ጠሩን። በፖለቲካ በህገ መንግስት ኢንትረስት ያላቸው ሰዎች ሁሉ ኑ ብለው መጣሁና ከኢህአዴግ ጋር መከርን። ህገ መንግስቱንም አጸደቅንና እኔ ወደ ስራዬ ወደ ታንዛኒያ ተመለስኩ። አልጨረስኩም ነበር። የፖለቲካ ፍላጎት ያላችሁ ኑ ሲባል ነው የመጡት ወደ እና የፖለቲካ ፓርቲ ማቋቋም ተገቢ መስሎ ስለታየ የኦፌኮ የሚባል ፓርቲ ልክ እንደ አዋሽ ባንክ አንድ አዲስ ኦርጋኒዜሽን አዲስ ፓርቲ አቋቋም። በዚህ ወቅት ግን ኢህአዴግን ለመቀላቀል ወይም ኦህዴድን ለመቀላቀል አላሰቡም ነበር? በፍጹም በፍጹም። እኔ ራሴ ሀሳብ አለኝ ጊዜ እዛ። በኋላ ኦሮሞ ፌዴራሊስት ዲሞክራቲክ ሙቭመንት የሚል ኦፌዴም የሚል አቋቋሙ። የዛ መስራችና ሊቀመንበርም ነበር ነበርኩ። በሱ ነው አይደል ወለጋ እንግዲህ ተወዳድረው መጥተው ፓርላማ የገቡ? ልክ ነሽ። ፓርላማ በገቡበት ወቅት በጣም በኢትዮጵያ የኢኮኖሚ እድገት 11% አድጋለች ኢትዮጵያ በሚባለው ላይ በጣም ይከራከሩ ነበር። አላመኑበትም። በፍጹም እውነት አይደለም እንጂ ሌላ ዓለም እኮ ያውቃል። በአጭር ጊዜ ኢትዮጵያ በ11 እያደገች ከመካከለኛ ገቢ ካላቸው ሀገሮች ጋር ትሆናለች አለ። እንዲህ ጠቅላይ ሚኒስትር እንዲህ ይላሉ? እንዴት አድርጋ ብታድግ ነው? ምን ያህል ብታድግ ነው? ኢትዮጵያ ምን አግኝታ? ዘይት አገኘች? ቤንዚን አገኘች? ይሄ ነው ሰው የአንድን ሀገር እድል የሚለውጠው በኢኮኖሚ እና ብዬ ተከራከር። እሳቸው ግን አልሰሙኝም።
አሳንድ ይላሉ። እንግዲህ አድማጮች እንግዳችን አቶ ቡልቻ ደምቅሳ ሰንበቶ ናቸው። አቶ ቡልቻ ኦኤልኤፍ ወይም ኦነግ ሲመሰረት እርሶም አባል እንዲሆኑ ተጠይቀው ነበር። በዛ ወቅት እኔ ሃንዳሃሳ ፓርቲውን አከብራለሁ፣ ነገር ግን እኔ ኦሮሞን ከኢትዮጵያ ገንጥሎ ነጻ ሀገር ሊያደርግ የሚያስብ ፓርቲ አባል አልሆንም፣ እኔ በኢትዮጵያ አንድነት አምናለሁ ብለዋል። ልክ ነው፣ ልክ ነው። አንቺ አልሽው ልክ ነው። እኔ ከኦኤልኤፍ ጋር ያልተስማማሁት በእነሱ ኦኤልኤፍን ወደዋለሁ፣ እንደ ኦሮሞ ፓርቲ ወዳቸዋለሁ። ተዋግተዋል፣ እስካሁን ድረስ ገንዘብ እየለመኑ ማንንም እየለመኑ ተዋግተዋል። እኔ ግን ይሄ ውጊያ ምንድን ነው? አላማው ምንድን ነው? ኦሮሞን ገንጥሎ አንድ ሌላ ሀገር ለማድረግ አልተስማማም። ኢትዮጵያ በሙሉ አሁን ኢትዮጵያ ውስጥ ያሉ ዘሮች ሁሉ ኢትዮጵያዊ ሆነው አንድ ሆነው አንድ ኢትዮጵያዊ ነኝ እንዲለው አብሮ እንዲኖሩ ነው የሚፈልገው። ስለዚህ ተዋግቶ ነጻ መሆን ከኢትዮጵያ መገንጠልን አልደግፍም። ስለዚህ ነው እንጂ አንዳንድ ፓርቲ ይወዳቸዋለሁ። እንግዲህ የኢትዮጵያን ብሔረሰቦች ለሁሉም ይቆረቆራሉ። እንዴት ነው እስቲ ኢትዮጵያ የሚለውን ነገር እንዴት ይገልጻል? ኢትዮጵያ ማለት አንድ ሀገር፣ የጥንት ሀገር፣ በዓለም ሁሉ ላይ የታወቀች በታላላቅ መሪዎች የነበሯት። አቶ ቡልቻ ከሰባት ዓመት በፊት መጽሐፍ ጽፈዋል ስለ ራሱ። እንደውም ከእንግሊዝኛ ወደ አፋን ኦሮሞ ተተርጉሞ ገበያ ላይ ውሏል። ማይ ላይፍ ወይም ህይወቴ በሚል መጽሐፉ ስለ ራሱ ጽፈዋል። ሌላ መጽሐፍ መቼም ከእንግዲህ አስቡ አትቢያለሁ። ሌላ ማለት ለምሳሌ የኢትዮጵያ የፖለቲካ ጉዞ ከየት ተነስቶ የት ድረስ እንደሄደ ለመጽሐፍ ሀሳብ አለኝ። እድሜ መቼም ቆሞ አይጠብቅም እና ቶሎ መስራት አለብን። ልክ ነሽ። ማለቅ አለበት። አዎ ማለቅ አለበት። አስባለሁ። አቶ ቡልቻ እንግዲህ ስኬታማ የሆኑበት የአዋሽ ባንክ ነው። በጣም ስኬታማ። ሼር አለኝ እንደ ማንኛውም ሰዎች ሼሮች አሉኝ አዋሽ ባንክ ውስጥ። አዋሽ ባንክ ሲጠቀስ አቶ ቡልቻ የአቶ ቡልቻ ነው አይደል ነው የሚባለው። ለብዙ ሰዎች ነግራለሁ። እኔ የኔ ባንክ አይደለም፣ ሼርሆልደሩ ትልቁ ሼርሆልደር እኔ አይደለሁም። አቶ ቡልቻ ደመቅሳ በኢህአዴግ ውስጥ ሶስተኛ ላይ ደርሰዋል። የቀድሞ ጠቅላይ ሚኒስትርም አቶ መለስ ዜናዊ፣ አቶ ኃይለማርያም ደሳለኝ እና ዶክተር አብይ ላይ ደርሰዋል። በሶስት መንግስት ውስጥ እያደገ የመጣ ነገር ነው እና ምን ተሰማዎት አሁን ላይ? በጣም እኔ በጣም ደስ ብሎኛል። ዶክተር አብይም የነሱ ፍጥረት በሌላ ነገር ሁሉ ስቀየማቸው በዚህ አመሰግናቸው። አብይንም የፈጠሩት ያሳደጉት እዚህም ያደረሱ ኢህአዴግ ስለሆኑ አመሰግናቸዋለሁ። እኔ ሽም ከምግ ያለው ሞታለሁ፣ ደስ ብሎ ነው ሞት። በመጨረሻ እድሜ መደሰት ደስ አይልም? በጣም ደስ በጣም ደስ ይላል። እና አሁን እንግዲህ በዶክተር አብይ መንግስት ፓርላማ ገባለሁ እያሉ ነው። ለመምከር ፊቱ በግል ነው ወለጋ በግል አሁን ፓርቲውን ተዋለሁ ለልጆቹ። በግል ግን ራሴ ፓርላማ ውስጥ ሆኜ ለመምከር እመረጣለሁ። በጣም ደስ ይላል። እንዲሳካለት እንመኛለን። እንደው ከጡረታ ከወጡ በኋላ ዓለምን ዞረዋል ይባላል። አዎ፣ ያልሄድኩበት ሀገር የለም። ጡረታ በኋላ አይደለም፣ ከጡረታ በፊትም እኔም አማ ያልሄድኩበት ወይም የማላውቀው መንግስት ወይም ሀገር የለም። ያኔ በስራ ነው። አሁን ደግሞ በቱሪዝም ይጎበኛሉ። አዎ። ከእንግዲህ ወደ ሌላ ሀገር ይሄዳሉ? ጆን ሚሞቶ ሰው ሲሞት ምን ይናዘራ? በኑዛዜ ላይ አሜሪካ ነገር የሆኑ እዛ ግን እንዲቀበል እዚህ ግን ሆነ አዲስ አበባ እንዲቀበሉ ይያል። አሜሪካ ከሞትኩ አሜሪካ? አዎ፣ አሜሪካ ከሞትኩ እዛው ኢትዮጵያ ውስጥ ከሞት እዛም ቤት አለኝ፣ ጓደኞች አሉኝ፣ ልጆችም አሉ። ስለዚህ አሜሪካ ከሞት አሜሪካ ቀበር። ሬሳዬን አታጓጉዙ ማለት ነው። አሜሪካ ከሞትኩ አሜሪካ፣ ኢትዮጵያ ከሞትኩ ኢትዮጵያ። እንዳይቸግሩ ከሞትኩ በኋላ ምርጫ መቃብሬ ተዘጋጅተዋል። ተዘጋጅ። አሁን ማን ነው የሚንከባከቡ? ባለቤቴ በጣም ጎበዝ ነች፣ የተማረች ነች፣ የግብጽ ዘር ነው ያለ። ደስ ይላል። ዲን እንግዳችን አቶ ቡልቻ ደመቅሳ መጨረሻ ማለት የሚፈልጉት ነገር አለ? አንድ ኢትዮጵያ እንደ አሜሪካ ወይም እንደ እንግሊዝ ነኝ ማለት ይኮራል፣ በጣም ይኮራል። ኢትዮጵያ ነኝ፣ እኔ ኢትዮጵያዊ ነኝ ማለት እነሱ እንደሚኮሩ መኮራት፣ ህዝቡ እንደዛ እንዲኮራ ነው ምኞቶ። ሁሉም አንዱ ነው እንዲፎክር እንዲኮራ ደስ እንዲለው አንዱ አንዱን ሌላውን አንዱ ወገን ሌላውን እንዳስቀይ ነገ ታላቅ ሀገር ይሆናሉ፣ አሜሪካ እንሆናል። የሚት ሜት ንደርስ ኦሮሞ እዛ ውስጥ ትልቅ ህዝብ ሆኖ እንዲኖር ይፈልጋል። በእድሜ መጨረሻ ይህ ማለቴ ከዚህ የበለጠ ደስታና ክብር የለም። እንግዲህ አቶ ቡልቻ አመሰግናለሁ። እድሜና ጤና ይስጥልኝ። እኔም አመሰግናለሁ በጣም።